አየር መንገድ ወደ 3 አዳዲስ ዓለም አቀፍ የበረራ መዳረሻዎች መብረር ጀመረ። አዳዲስ የበረራ መዳረሻዎቹ ወደ ዚምባብዌ፣ ማዳጋስካርና ኖርዌይ የሚያደርጋቸው ናቸው። ጌቱ ተመስገን ከኖርዌይ ኦስሎ ተከታዩን ዘገባ ልኮልናል። አብረን ከታተል በራእይ 2025 አፍሪካን ከዋና ዋና የዓለማችን የኢኮኖሚና የፋይናንስ ማዕከል ከተሞች ጋር ለማገናኘት እቅድ ይዞ እየተንቀሳቀሰ የሚገኘው የኢትዮጵያ አየር መንገድ በሶስት ቀናት ውስጥ 3 አዳዲስ የበረራ መዳረሻዎችን መጓዝ ጀምሯል። ኦስሎ ካፍተናል፣ ቪክቶሪያ ፎልስ ዚምባብዌ ካፍተናል፣ አንታናናሪቮ ማዳጋስካር ካፍተናል እና ኦስሎ ከአውሮፓ ሁለቱ ደግሞ አፍሪካ ውስጥ ናቸው። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም እንደተናገሩት አየር መንገዱ አፍሪካን ከአውሮፓ በንግድ፣ በኢንቨስትመንት፣ በቢዝነስ እና በቱሪዝም ለማስተሳሰር እየሰራ ይገኛል ብለዋል። በስድስት ወር ውስጥ 6 ጣቢያዎችን ከፍታለን ብለን ካቀድነው 3ቱን ከፍተናል ማለት ነው። በሚቀጥሉት 2 ወራት ደግሞ ሲንጋፖር፣ ቼንዱ ቻይና እና ኢንዶኔዥያ ጃካርታን ከፍታለን ብለን አቅደናል። 30 ዓመታት በላይ በኢትዮጵያ አየር መንገድ የተጓዙት ስዊድናዊቷ ማርጋሬት ኦልሰን እና ቱኒዛዊ ሼህ ኑረዲን አቡበኒን በዓለም ስመጥር በሆነው የኢትዮጵያ አየር መንገድ ያለ ስጋት በመበረራችን ኩራት ይሰማናል ብለዋል። የኢትዮጵያ አየር መንገድ ዘመናዊ አየር መንገድ ነው። ብዙ ተስተናግጄበታለሁ። አየር መንገዱ ለኔ ተመራጭ ነው። የበረራ አስተናጋጆችም እንክብካቤያቸው ልዩ ነው። ከአዲስ አበባ ቦሌ ዓለም አቀፍ ኤርፖርት የተነሳው ቦይንግ 787 ድሪም ላይነር በኦስሎ ከተማ በሚገኘው ጋርደን ሞን ኤርፖርት ሲደርስ ውሃ በመርጨት የእንኳን ደህና መጣችሁ አቀባበል ተደርጎለታል። የኢትዮጵያ አየር መንገድ በየጊዜው አዳዲስ የበረራ መዳረሻዎችን በመክፈት አፍሪካን በመላው ዓለም በማስተሳሰር ላይ ይገኛል። እንደ አውሮፓውያን አቆጣጠር ከ2011 ጀምሮ የስታር አሊያንስ ኔትወርክ አባል በመሆን በ193 አገራት በሚገኙ 1396 አየር መንገዶች ለመድረስ አስችሎታል። የኢትዮጵያ አየር መንገድ በራእይ 2025 እቅዱ መሰረት በየዓመቱ 22 ሚሊዮን መንገደኞችንና 820,000 ቶን ጭነት ለማመላለስ እየሰራ ይገኛል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ጌቱ ተመስገን ከኦስሎ ኖርዌይ።